መንግስትን እኛም سنጠይቅ ቀደም ሲል ማንስቸው ነበርና አጽኖት እንዲሰጡት ስለፈለኩ ነው ዶክተር እውነታን የመሸሽ ነገር በጣም አደገኛ ነገር ነው ይሄ ህግንም ለማስከበር አንዳንዴ ሰው ማጥፋቱንም ትክክል እንዳልሆነም ህገወጥ እንደሆነም ያያወቀው ህጋዊ ነኝ ብሎ ድርቅ ይላልና ከመንግስት የሚፈልገው የሚጠብቀው መልስ ሁሉ ጊዜ የሚስማማውን አይነት ነው እንጂ እውነታውን ሲነገረው ሰው አሜን ብሎ መቀበልን ያልተለመደበት ሁኔታ ነው ከዚሁ ጋር ተያይዞ እንደዚህ አይነት ነገሮችን እንዲታረሙ እንዲሰክኑ ስራ መስራት የሚገባቸው ተቋማት ቀደም ሲል ያነሷቸው ሚዲያን በተመለከተ ዋና ወይ ሚኒስትሪሚንግ ሚዲያ ወርሶም ባንድ ንግግሩ ላይ እንደሰማሁት የጫዋዮች ሜዳ ሆኗል ማህበራዊ ሚዲያው ደግሞ የምንድነው የጋጥ ወጦች ጓዳ የሚል ነገር አንስተው ነበር እንደዚሁም ትምርት ቤቶቻችንም የወላጆችም ድርሻ አለበት አብዛኞቹ ወላጆች ከልጆቻቸው ለመገላገል ያቋቋማቸው ተቋማት እስኪመስሉ ድረስ ልጆቻቸው ምን ተምረው እንደመጡ ማይፈተሽበት ሌላ ነገር ይሆኑበት ሁኔታ አለና እዚ ላይ በደንብ አጽንኦት ቢሰጡበትና እንደ አስተያየትም እንደ ምክራ ሐሳብም እንደ ተክሳጽም አንድ ነገር ይበሉበት ቆሞ ማሰብ ያስፈልጋል ቆም ብሎ አሁን መንግስትም ቆም ብሎ ማሰብ ተቋማትም ቆም ብለው ማሰብ ሁላችንም እኔ አሁን ወደዚህ ስመጣ ወደ 1 ሰዓት ከሩብ ያህል ወይ ከ20 ያህል ነው ነድቼ የመጣሁትና ብዙ የማሰብ ጊዜ ነበረኝ የተሻለ ጊዜም ነው ለማሰብ የጧት አይምሮ ነው እና ብዙ ነገሮችን እንዳስብ እድል ሰጥቶኛል እና ኢቭን አሁን ማህበራዊ ሚዲያ ላይ በጣም ብዙ ተከታይ ያላቸው ብዙ አዳማጭ ያላቸው ሰዎች በአገር ውስጥም በውጭም ሆኖ ደግሞ የተለያየ አይነት የሚዲያ አውትሌት ላይ የሚሰሩ ሰዎች በተለይ ደግሞ ብዙ የሚጮሁት ላይ ነው እኛ መልሰን ምን ጮሆ መናገር ኖሮባቸው ደግሞ ዝም ያሉትን ማንንም እንደ ውድቀት አይቆጥረው ምናልባት የሌላው ጮህት ምንጭ የመናገር ያለባቸው ሰዎችም ዝምታ ነው እኔ አሁን ፐርሰናሊ በጣም ለተወሰነ ጊዜ ወይም ላልተወሰነ ጊዜ ምን መናገር ምን ይጣቀማል ወደሚለው እይታም እየመጣው ነበር ወይም ነው ለምን እንደውም ከጓደኞቼ ጋር ስናወራ አሁን ጆሮ ተወዷል ምክንያቱም እግዚአብሔር ሁለት ጆሮ አንዳፍ ከፈጠረ እዚህ ሀገር 120 ሚሊዮን አፍና 240 ሚሊዮን ጆሮ ነው ያለው ግን የሚመስለው 120 ሚሊዮን ጆሮና 240 ሚሊዮን አፍ የሆነ ነው የሚመስለው ሁሉም ሰው መናገር እንጂ ወደ ማዳመጥ እንትን ውስጥ የለም ግን ቆም የሚለውም ለዚህ ነው ስዊች ማድረግ አለብን አሁን ለሁላችንም የማይሰራ ሀገር እየፈጠረን በሆነበት ሁኔታ ውስጥ በዚሁ ከቀጠልን የተለየ ውጤት መጠበቅ ይቻላል ወይ አንድ ሰው እንዳለው ሞኝ ማለት የሚሰራውን ነገር ሳይለውጥ የተለየ ውጤት የሚጠብቅ ነው እንደሚለው አሁንም በኢትዮጵያ ውስጥ አንዳንድ ነገሮች ላይ ክሪቲካሊ ለውጥ ማድረግ አለብን ያ ግን ለውጥ በራሳችን መጀመር አለበት ምናልባት በዝምታ ሀገር እየጎዱ ያሉ ሰዎች ሃይ ማለት አለባቸው ወጥተው ምናልባት ደሞ ከሚገባው በላይ መድረክና የሰው ጆሮ የሞሉ ሰዎች ደሞ ምናልባት እኔ ማውራት አለብኝ ወይ የኔ ንግግር ምን ተጽዕኖና ምን አስተዋጽኦ ያደረገ ነው አሁን እኔ ሲሪየስሊ ያሰብኩ ከነበሩት ነገሮች አንዱ ምናልባት ዝም ማለት ይሻል ይሆን ወይ የሚለው ነገር ግን ሁላችንም ማሰብ አለብን አሁን ለምሳሌ በሄራይ መከክር ኮሚሽን ተቋቁሟል የነዚህ ሰዎች እንግዲህ አንቱ የተባሉ ሰዎች ናቸው እዛው ሲተሰበሰቡት እንዲያነጋግሩን እንዲያወያዩን እንድንደማመጥ እንዲያደርጉን ነው እነሱ መኖራቸውንም እንኳን ለነሱ ድል ሰጥተናል ወይ እና ምንም ነገር ተናግረ ልክም አትሆን በዘመን ላይ ነው የደረስከው አሁን ያለንበት ሁኔታ ስለዚህ መንግስትም ማሰብ አለበት በመንግስት ውስጥ ያሉ ሰዎችም ማሰብ አለባቸው ከመንግስት ውጭ ያሉ በተቋም መሪነት ያሉ ሰዎች እንዲሁም ደግሞ ራሳቸውን ችለው የሚኖሩ ሰዎችም ግን እንደ ሀገር መቆም መጠየቅ ሌላውን ማዳመጥ ካልቻልን አሁን ያለንበት ሁኔታ ከሆነ ጊዜ በኋላ እኛ ለንቆጣጠረውስ አንችልም ምን መሰለ ሁሉም ነገር ጡዘት የሚባል ነገር አለ ወደ ጡዘት ልክ እስኪደርስ ድረስ መብታ ትችላለህ ለመቆጣጠር ግን እየሄደ ነው ግን የሆነ ቦታ ላይ ወተት ለምሳሌ ጥደህ ሳይፈስ ማውጣት የምትችልበት ደረጃ አለ የሆነ ቦታ ላይ ብታረጋው ግን የትም ብታረጋው ከመንሳቱም ላይ ብታነሳው በገንፈሉ አይቀርም እና
የስሜት ደሞ ትልቁ ዳፋው እሱ ነው እስከ ተወሰነ ጊዜ ድረስ ስሜት ያግዛል ቁጣም ጥሩ እኮ ነው በቦታው አዘንም ጥሩ ነው በቦታው አዘን ባይኖር እኮ ብዙ የምትወደውን ሰው ስታጣቆ ምንም ላይመስልህ ነው ቁጣ ባይኖር እኮ ፍትህ ሲጎድል ምንም ላይመስልህ ነው እነዚህ ስሜቶች እኮ ጥሩ ናቸው ግን እንደሚገነፍል ወተት የሆነ ቦታ ላይ ከደረሱ ለማንም አይሆኑም ሁላችንም ነው ይዘውን የሚሄዱት ስለዚህ ምናልባት አጽኖት ላልከኝ ነገር እኔ ያጽኖቴ ንቆም ብሎ ማሰብ አለ ቀደም ሲል እንደው ላስተዋውቶትና ለዚህ አለምልልስ እንደዚህ መልካም ፈቃዱን ለጠየቅ ስደውል እንደው ማን ይሰማናል ብለህ ነው የሚል ነገር ሲነግሩኝ ርሶን የመሰለ እንግዲህ ምሎት ከኔ በላይ የሚከታተሉትን ሰዎች አቃለውና የተወሰኑ መጻፎቹን አንብቤያለሁ በእንደዚህ አይነት ሰዎችን የሚያበረታቱ ንግግሮቹና ጽሁፎቹ የማቆ እንደገና የሆነ ምን አዛለብኝ የሚል ስሜት ተሰኔ የውነቴን ደንግጫለሁ እርሱን በዚህ ደረጃ ተስፋ ወደ ማስቆረጥ የሚያደርስ ማበረሰቡነት እየተገነባ ነው ወይ አንድ ሁለተኛ ምናልባት በመውራኑ ዝምታ ሊሆን ይችላል የነዚህ ሰዎች የመናገር እድልም የሰፋው የሚል ነገር አንስተውልኝ ነበርና ምሁራኖች ወይም ደግሞ ሀገሬን ወዳለው የሚሉ አካላት በዝምታቸው ሀገር ስትሳሳት እየተመለከቱ ዝም በማለት ከሚያገኙት ጊዜያዊ ሰላም ይልቅ ተናግረው መታረም ያለበትን ነገር አድርገው ለጊዜው የሚመጣውን ነቀፌታና ቁጣ መቀበልን በመምረጡ የተሻለ አማራጭ አይሆንም ወይ ዝም በማለት ቀደም ሲል እስኪ ያ ሚገነፍለው ነገር ጋር ከተደረሰ አብረን ተያይዘን ነው ምን ጠፋውና ለጊዜው ምናልባት በእንደዚህ አይነት ወቅት ላይ የሚያስታርቅ ጥሩ ሐሳብ የሚያወጣ ሰው ያው የሱ ቃል እንደ ኮሶ ነው ይጣላል ዘመቻው ከባድ ነው ግን እሱን ነቀፌታ ተቀብሎ ዘላቂነት ያለው ሰላም ለማምጣት መጣጣር ዝም ያሉ ሰዎች መነሳት አለባቸው ብዬ ስለማስብ እዚህም ላይ ሐሳብ ይስጡኝ ስትናገር ለሆነ ውጤት ነው እንጂ መናገር ስለቻልክ አይደለም እኔ በጣም ንግግር ሲበዛ የሆነ ሰው ዝም ማለት አለበት አንዳንድ ጊዜ መናገር በሚያስፈልግበትና በመናገር የምትናገረው ባለ ጊዜ በመናገር ሰውን እንደምትጠቅም እናልባት በዝምታይም ልጠቅም ይችላልው አንዱ ይሄ ማምለጫ መንገድም ሊሆን ይችላል ቅድም እንዳልከው ግን መናገር ስለምችል መናገር አለብኝ ወይ የሚያዳምጠኝ የለም ብዬ ካመንኩኝ ስቲል መናገር አለብኝ የሚለው ጥያቄ ከባድ ነው በተለይ ደግሞ በቂ አልተናገርኩም ወይ እስካሁን ከዚህ በላይ ምን መናገር እችላለሁ ወደሚልም ድምዳሜ ያመጣሃል እንደዚህ አይነት ነገር ባይሆን ጥሩ ነው ግን አንዳንድ ጊዜ ማህበረሰብ ከንግግሩና ከስራው ጦስ በሚያገኘው ነገር የሚስተካከልበት ጊዜ አለ በንግግር ሳይሆን ይሄ ከባድ እይታ ነው መከራው ቢካለ መከራም ከረው ነው ማለት ከባድ ነው በግድ ስሙኝ ማለት አትችልም ሰው መደማመጥ የማይችልበት ሁኔታ ውስጥ መተው መቻል አለበት ሁሉ ጊዜ የርቅ ኮሚሽን ነበር መጀመሪያ የተቋቋመ ምናልባት ተዝካለ እዛ ውስጥ ነው የነበርኩና በጣም ኢንተረስቲንግ ጊዜ ነው እኛ እንደ ኮሚሽን ተቋቁመ ሰው ደግሞ ለመጣላት ገና አልጠገበም ይመስላል ሁኔታ የነበረው ነገር ለምን ምንድነው እንዴት አርገህ ነው ታስታርቀው አሁን በመንገድ ላይ ሁለት ሰዎች ሲደባደቡ ካየ አንደኛው ወደ መሸነፍ አንዱ ወደ ማሸነፍ እስኪመጣ ለመገላገል ከገባ ሁለቱም ነው የሚመቱ ግን አንደኛው ኦሬዲ እየተሸነፈ አንዱ ግን ማሸነፉ እየታወቀ ሲመጣ ተሸናፊውም እንድትገላግለው ይፈልጋል ምክንያቱም ከዛ በላይ እንደማያሸንፈው ቆታል አሸናፊውም እንድትገላግለው ይፈልጋል ያ ሰው በእጁ ሰበብ እንዲሆን አይፈልግም የሚባል ነገር አለ እና አንዳንድ ጊዜ ይዛን ጊዜ እርቅ ኮሚሽኑ ነው ፌል ያደረገው ብዬ ብዙ እንድጠይቅ ወይስ ሶሳይቲው አስተራቂ የማይፈልግበት ገና ለመጣላት ደረቱን ነፍቶ ይወጣበት ሁኔታ ነበር አሁን መልስ የለኝም ግን ሁለቱም ነገር አንዳንድ ጊዜ ምናልባት ያለ ጊዜው ሆኖ ይሆን ያ ኮሚሽን በዛ መንገድ የተጨናገፈው የሚል ጥያቄ አለኝ አሁንም ብሔራዊ መግባባት ምክክር ኮሚሽኑ አሁንም ለመመካከር ሬዲ ነን ወይ ለመደባመጥ ሬዲ ነን ወይ ችግራችንን ከድብድብ ሜዳ አውጥተን በጠረጴዛ ዙሪያ አምጥተን ለመነጋገር ፍላጎት አለን ወይ
በጣም ዳውት ያረኩት ነው እነዚህ ሰዎች ምናልባት ለልክ ስራ ተተው የመጡ ይሄን ስራ መስራት እንደሚችሉ ምንም ጥርጣሬ የለኝም ግን እኛ አሁን ስለመደማመጥና ለመነጋገር እንፈልጋለን ወይ የሚለው የማይመስል ነገር አለው ካሁን የሱንም ስራ ለማሰናከል እንዲና ያለን አዎ እንዳይሰናከል ፈራለሁ ግን ጊዜው ነው ወይም ትለኝ ልክ ነው ጊዜው ነው ከዛም የተለየትና የተሻለ አማራጭ አለን ወይ የለንም ግን ሁሉም ሰው በራሱ ኮርነር ላይ ሆኖ የተሻለ አማራጭ ጉልበትም ሊሆን ይችላል ብልጠትም ሊሆን ይችላል ጮህትም ሊሆን ይችላል በዚህ በሄድ ይሻለኛል ከመመካከር ብሎ ያሰበ ሚስካልኩሌት ያረገ እንዳይሆን ፈራለሁ ከመጮህም በጉልበት ሌላውን ከማስገደድም በብልጠት ሌላውን ከማሸነፍም መመካከር ይሻላል ተመካክ የመጨረሻው ብልህነትና ጥበብ በመከክር ከህፃን ላጅ እንኳን አሁን ለታሸነፈው ትችላለህ ለገርፈ ለታስተኛው ትችላለህ ግን አንተ ያረጀ ያኛው ደግሞ እየደረጀ እንደሚመጣ እኮ የታወቀ ነው ከተወሰነ ጊዜ በኋላ አንተ በሱ እጅ ስር የምትወድቀው በማህበረሰብ ውስጥም ኃይል ሺፍት ያረጋል አይደል አሁን ሁሉ ጊዜ የዛሬ ጉልበተኛ የትላንት ደካማ ነበር የትላንት ደካማ የትላንትና ወዲያ እንዲዚህ አይነት ማህበረሰብ ውስጥ ሁሉ ጊዜ የሚንቀዋለል ነገር ነው ጉልበት ዛሬ አንተ እጅ ላይ ወድቃል ነገ እኔ እጅ ላይ ወድቃል ግን ትልቅነት ማለት ያንን ሳያዩ በብልጠትም በጉልበትም በጮህትም ሳይሆን ቁጭ ብሎ በመነቃቀር እና ይሄንን ኮሚሽን ለምሳሌ መጣቀም እንችላለን ያንኔ መታረቅ እንችል ነበር ከመጣላት ከመዋጋት ምን ያህል ሰው አጣን ምን ያህል ንብረት ወደመ ምን ያህል ቁስለኛ አፈራን ምን ያህል ሀዘንተኛ ፈጠርን አልታረቅንም አሁን አልታረቅንም ታርቀናል እኮ ግን ይሄው ሁሉ ቦታ ለመدرس በዛ መንገድ ከመንሄድ በርቀ ሰላም ኮሚሽኑ ብንሄድ ኖሮ ይሄን ሁሉ ገንዘብ ይሄን ሁሉ ህይወት ይሄን ሁሉ ወጣትና ጣ ነበር ወይ እንዴ እሱ እንዴት አያስተምረንም አሁንም ካልተመካከረን ሌሎች ነገሮች እኮ ለመገንፈል እየፈሉ ነው የስሜትና የቁጣ እንደውም ጥሩ ማሳያ ነው የሚሆነው በዚያው ሰዓት ላይ መታረቅ እየተቻለ ወቅቷን የሚያስታውሱ ተመልካቾችም ትዚላቸው እንደሆነ ስሜትና ቁጣ በጣም የነገሰበት ሆነና የሚያራግበውን በዛና ይሄው ዛሬ አዎ ምንድነው መሰለ የትኛውም ጦርነት መጨረሻ ላይ በጦርነት አያልቅም በውይይት ነው የሚያልቀው ይሄ ብዙ ሰው አይመስለው ይሆናል የትኛውም ግጭት በግጭት ሊቀጥል አይችልም የሆነ ቦታ ላይ መቆምና በርነው ግን ያን ሁሉ ሎስ አቮይድ ምናረግበት ወይም ደግሞ እንዳይሆን ምናረግበት መንገድ አሁንም ጠረጴዛ ነው ጠረጴዛ አብረን ምንበላበት ሳይሆን ብቻ ሳይሆን የሐሳብን ምግብ ምንጋራበት ቦታ መሆን አለበት እኛ አብሮ በመብላት እኮ እናምናለን አብሮ በማውራትና ችግርን በመፍታት ያለው አቅማችን ነው የጠፋብን እንግዲህ እንጀራ እየቆራረጥ ለየብቻ እንደምንበላው ሐሳቡም እንደዛ ሆኖ ሊሆን ይችላል ስለዚህ አሁንም ማንንም ሰው በብልጠት ሌላውን ሊያሸንፍ አይችልም ማንንም ሰው በጉልበት ሌላውን ሊያሸንፍ አይችልም ማንንም ሰው በጮህት ሌላውን ሊያሸንፍ አይችልም ወደሚለው መደምደሚያ መምጣት እንዴት ነው ያቃተን ስሜትን አስክኖ ሐሳብን ገልጾ ዩኖ ምርጫን በተወሰነ መጠን ከኔ ላይ የተወሰነውን መስዋዕት አድርጌ ካንተም የራስህን መስዋዕት አድርገ የጋራ ወደ ሆነው ነገር መምጣት ከዚህ ተሻለ ጊዜ አይኖር እዚች ጋር አንድ ነገር እንዲጨምሩበት እርሶና መሰሎቹ ደግሞ በፈጠራችሁት ክፍተት ሌላው ኃይል ገብቶ ደግሞ ይሆነ ያለውን እየተመለከተን ስለሆነ ለበጎ ብለው የወሰዱት የመፍቴር ምጃ ሌላው እንዲያነኩር እድል የሰጠበት ከዚያ በኋላ ደግሞ እንደውስ እርሶም ከመቆም የተሻለ ሐሳብ ላይ ኢንቨስት የማድረግን ነገር ለመንግስትም እንዲ እንዳሉት ቅርበትም እንዲ አማክረው ያቆሙ እንደዚህ አይነት ነገር መሆን የለበትም ለምንድን ነው ሐሳብ ላይ ኢንቨስት የሚያደርግ ሰው ሲያጣ ነው ዝም ብሎ ገንዘብ ብቻ መሰብሰብ አዎ እንግዲህ ምንድን ነው እሱ ያው አንድ ሰው በአንድ ጊዜ አንድ ነገር ነው መሆን የሚችለው በአጠቃላይ አሁን አንድ ቦታ ስትገኝ ከሌላ ቦታ መጥፋት አይቀርም እኔ አሁን ላለፈው አንድ አመት ተኩል አንድ ተቋም በመምራትና በመገንባት ስራ ላይ ነው ያለው ስላመንኩበት ማለት ነው የአፍሪካ አመራር ለቀት አካዳሚ አንዱ ትልቅ ስራ ሊሰራ የሚገባው በዚህ ሀገር ላይ መሪነት ላይ ሊደርሺፕ አመራር ላይ ነው
ብዙ ጊዜ መሪ የምንለው የፖለቲካና የመንግስት መሪዎችን ነው ግን አገር በሚመራባቸው የተለያየ አይነት መሪዎች አሉ። ለምሳሌ የግሉ ሴክተር ላይ ፋይናንሱን የሚመሩ ሰዎች፣ ግንባታውን የሚመሩ ሰዎች፣ ሚዲያውን የሚመሩ ሰዎች አሉ። ሌላ ደግሞ በማህበራዊ እንትን የመብትና የበጎ አድራጎት ትልቅ ሴክተር ነው። እነዚህ ማገርን ይመራሉ በሆነ መንገድ። እንደገና የፐብሊክ ሴክተሩ ወይም ደግሞ የህዝብ አገልግሎቱም ከመንግስት ከፖለቲካ ባሻገር ብዙ ዘርፎች አሉት። እና ይሄንን ያለውን ነገር ሲመሪዎች ላይ ደግሞ ኢንቨስት እናርግ እንስራ የሚለው ሐሳብ ስላሳመነኝ በአብዛኛው ጊዜ ወደዛ ስለሆነ ነው። ግን በአጠቃላይ ደግሞ በሚዲያ መድረክ ላይ ወጥተህ ብዙ በፊት እንደማደርገው ላለማድረግ ያው ያለው ኢንቫይሮንመንት ቶክሲክ መሆን ብዙ ምቾት አይሰጠኝም። እዛ አይነት ውድድር ውስጥ መግባት ፍላጎቱ የለኝም እኔ ፐርሰናሊ። ሰው በሚደማመጥበትና ቁጭ ብሎ የሚነጋገርበት መድረክ ላይ መናገር ነው የምመርጠው። ያ እንግዲህ የሚፈጥረው ጋፕ ሊኖር ይችላል። ግን እኔ በዛ ሁኔታ ውስጥ ነው የቆየሁት። ከዛም በፊት ኮቪድ እንግዲህ ብዙ ነገር ቀያይሮ ነበር። የኛንም ሀገር ሁኔታ እንግዲህ አሁን የአንድ ነገር ውጤት ብቻ ሳይሆን የብዙ ነገር ነው። ዞሮ ዞሮ እንግዲህ እኔ ያን ያህልም ጉልበትና አቅም ተጽዕኖ አለኝ ብዬ ማምን ሰው አይደለሁም። የራሴን አስተዋጽኦ ከማድረግ ባሻገር ሌሎች ሰዎች ግን ከኔ በጣም በተሻለ እና በሰፋ መንገድ በዚህ የሐሳብ ዙሪያ አስተዋጽኦ ማድረግ የሚችሉ ሰዎች ግን ስልጡን በሆነና ሰላማዊ በሆነ መንገድ ካልሆነ የራሳቸውን ብቻ ኑሮ የመኖር ፍላጎት ያላቸው ያ መድረክ ግን ሲኖር ብዙ አስተዋጽኦ ማድረግ የሚችሉ ሰዎች እንዳሉ አውቃለሁ። እነዛ ሰዎች ምናልባት ትንሽ ገፍተው ወደፊት ወጥተው ምናልባት ብዙ የተናገርን ዝም ብለን እነሱ ደግሞ አዲስ በሆነ ድምጽ አዲስ በሆነ እይታ ቢናገሩ የተሻለ ነው ብዬ አምናለሁ። እኔ በቂ አልተናገርኩም ብዬ አላስብም። ምናልባት ከኮታዬ በላይም ተናግሬ እንዳይሆን ኦነስትሊ ፈራለሁ። ለምን ምናልባት ሰዎች አዲስ ድምጽ አዲስ እይታም ሊፈልጉ ይችላሉ። ደግሞ ብዙ ሰዎች አላት እቺ ሀገር እዚህም ሀገር ውጭም ያሉ ብዬ አስባለሁ። ግን ብዙ ጊዜ የሚለውጥ ሐሳብ ያላቸው ማህበረሰብ ነው የሚለውጥ ሐሳብ ያላቸው። ምክንያቱም አሁንም በነገራችን ላይ እንደናንተ አይነቶቹ ያን ክፍተት ስትፈጥሩም ቁጥሩ አልቀነሰም፣ ከዚያ በላይ አለ። ግን ከዚያ በላይ ሆኖ በዚያው ልክ ደግሞ ችግሩ ተባብሷል። የሆነ ቆም ብሎ የሚያስብ ማህበረሰብ ሳይሆን እየተገነባ ያለው በሐሳብ እጦት የሚሰቃይ ማህበረሰብ ነው ያለውና ሐሳብ የሚመራው ማህበረሰብ አንመስልም። ለምን ወደ ታች ወረደ ነው? ቁጥሩ በበዛው ልክ ነው ወይ ውጤት የመጣው ሲባል ምናልባት መድረኩን ቀደም ሲልም በመንግስት ደረጃ ትልቅ ርዕሰ ጉዳይ ሆኖ የነበረው የሸቃጮች መድረክ ሆኖ እንዳይሆንና ገንዘብ መድረኮችን ሁሉ ተቆጣጥሯቸው እንዳይሆን ያሰጋል የሚል ሐሳብ ይሰጣል። ከዚሁ ጋር ተያይዞ በሐሳብ እጦት ውስጥ የሚኖር ማህበረሰብ የሐሳብ መሪ በአንድ ሀገር ውስጥ ባይኖር ሰውና ማህበረሰብ ምን ሊሆን ይችላል? ምን ይመጣበታል? እንደምንረዳው ለምሳሌ አሁን ያለው የምዕራባውያን ስልጣኔ መነሻው ያው ከዛም ቀድመ ሐሳቦች ሊኖሩ ይችላሉ ወደ ምስራቅ ሄደ። ግን በአብዛኛው ከግሪክና ከሮም ስልጣኔ ላይ የተቀጠለ እንደሆነ በመሃል የጨለማው ዘመን የሚባል ጊዜ ነበር። እንደገና ሬኔሳንስ ወይንም የታድሶ ዘመን ሲመጣ ያው ሐሳብ እንደገና ህይወት ዘርቶ ምዕራቡን ዓለም ወደ ተከታታይ መንቃትና ማደግ ውስጥ እንደከተተ ይነገራል። ሁልጊዜም አንድ ማህበረሰብ ወደ ስልጡንነት ስልጡን የሚለው ነገር ኢኮኖሚካሊ እና ቴክኖሎጂካሊ ማደግን አይደለም፣ በዋናነት የሚያሳየው የሰብአዊ ልክ ነው። ሰብአዊነት ሰውን የማክበር የመውደድ ከሰው ጋር የመኖር ችሎታ ከሌሎች ሰዎች ጋር አብሮ በመሆን ማህበረሰብን የመገንባት ብቃት ነው። ሰው ሁል ጊዜ የሚገነባው በሐሳብ ነው። አንደኛ በትክክለኛ ሐሳብ፣ በእውነተኛ ሐሳብ እና በመልካም ሐሳብ ላይ ተመስርቶ ነው ሰው የሚገነባው። በየትኛውም ማህበረሰብ ስልጣኔ ሲፈጠር የመጀመሪያዎቹ ሰዎች የሐሳብ ሰዎች ናቸው። እነዚህ የሐሳብ ሰዎች ሐሳቡን ከየት የሚያምጡት? ከቻይናም ድሮ ስልጣኔ ከህንድም አድርገው ፈልፍለው ከአውሮፓም ከአፍሪካም መዝብረው መንጥረው ያምጡት። ያን ሐሳብ አንጥረው ማህበረሰብ ሊረዳ በሚችል መንገድ
ከነሱ ሚቀበሉ የማህበረሰብ መሪዎች አሉ። ሁለት አይነት መሪዎች በዋናነት አሉ። አንደኛ የጥበብ መሪዎች ናቸው። ያንን ነገር ወደ ጽሁፍ ወደ ስዕል ያውሮፓን ንቅናቄ ሲታይ የሐሳብ ሰዎች አንድ ጊዜ ሲቆሰቆሱት የጥበብ ሰዎች ወደ ሰው ወሰዱት። ሌላው እነኚህ ኢንተሌክቹዋል ምሁራን የሚባሉ ሰዎች ሐሳብ አፍላቂዎች ባይሆኑም ግን የፈለቀውን ሐሳብ አዳብረው አንጥረው አውጥተው በማስተማር ማህበረሰብ ውስጥ ያንን ሐሳብ ተሸካሚ ትውልድ ይፈጥራሉ። ከዛ በኋላ የቀረው ነገር መተርጎም ነው። ቤተሰብ ወደ ራሱ ይተረጉማል፣ ቤተ እምነት ወደ ራሱ ይተረጉማል። አንዳንድ ጊዜ ቤተ እምነቶች ከጥበብና ከእውቀት ሰዎች እኩል ያንን ሐሳብ በእምነት ቋንቋ በሞራል ቋንቋ ይተረጉሙትና እነዚህ ሶስቱ ናቸው እንግዲህ የስልጡን ማህበረሰብ ለመፍጠር የሚንቀሳቀሱት። አንፎርቹኔትሊ የቤተ እምነቶችንም የጥበብ ተቋማትንም የእውቀት ተቋማትንም ስታያቸው ከሌላው ማህበረሰብ ጋር ታጭቃ ያቦኩ ነው ማለት ይቻላል። ማህበረሰብን ከፍ ወዳለ ቦታ ከመውሰድ ይልቅ ታች ያለው እነሱን እዛው ማጥ ውስጥ ከቶ ገና ያው ሁሉም ጭቃ እየተቀባባ ነው። እነሱ እንዲነቁ የሚያደርጉት ነኝ ጥቂት ፋና ፈንጣቂ የሐሳብ ሰዎች አገራችን ላይ እንደሌላው ማህበረሰብ ተፈጥሯል ወይ? እንግዲህ ሁሌ ኦሪጅናል አይነት ሐሳብ ፈንጣቂዎች በየማህበረሰቡ ይፈጠሩ ማለት አይቻልም። ለምሳሌ ሚድል ኢስት አሁን ያለውን እድገት ስትመለከት ያው ከሌላው ማህበረሰብ ገዝተው ባመጣቸው አዋቂ ሰዎች ነው አገራቸውን የገነቡ። ገንዘባቸውን እውቀት ላይ ያፈሰሱ የራሳቸው ማህበረሰብ ነቅቶ እውቀቱን ፈጥሮ ባይችልም በሺና በመቶ ሺ የሚቆጠሩ አውሮፓውያን አሜሪካን አምጥተው ገንዘባቸውን ግን ለእቃ ሳይሆን ለሐሳብ ግዢ ስለዋሉ ሐሳቡ አሁን ባለቃም ባለንጻም ባለምንም አረጋቸው። የኛ ገንዘብ ወዴት ነው የሚሄደው? ወደ ሐሳብ የሚሄደው ምን ያህል ነው? አሁን አባይ ለመገደብ እንደሆን ነው ያህል ሐሳብ ጥሩ ሐሳብ ለመገደብ ያን ያህል ገንዘብ ማንቀሳቀስ ፈቃደኞች ነን ወይ የሚል ጥያቄ አለ። ለምን ገነባቸው ንጻዎች ልክ ሐሳብ ለመገንባት ለሐሳብ አውጡ ስትል ሰውም ተቋማትም ብዙ ገና ነው ነው የሐሳብ ልክ እንደቃ ሊገዛ የሚገባው ከሁሉ የተወደደ ሸቀጥም ስለሆነ ነው። በአንድ በኩል እንግዲህ መካከለኛው ምስራቅ ላይ በብዛት የምታያፍናል ከእስራኤል ውጪ እንደዛ ነው። ሌላ ወደ ፈጣን እድገት ወደ አሳዩት ወደ እስያ ሀገሮች ስትሄድ እነሱ ራሳቸው ሰዎቻቸውን ወደ ሐሳብና እውቀት ወደ አለበት ሀገር መዋለ ንዋያቸውን እያፈሰሱ ልከው እየተመለሱ ነው። ሐሳባቸውን ያን ሐሳብ ይዘው በመመለስ ነው አገራቸውን የገነቡት። ስለዚህ እነሱ ከሚድል ኢስተርን ትንሽ ይለያል የነሱ አፕሮች። ኮርጃውም ሰርቀውም ተምረውም ምንም ብለው አሁን እንደነ ቻይናም ስትመለከት አብዛኛው የሆነ የቻይናን መሰረት ጥለው የምዕራቡን ስልጣኔ የወሰዱ ሰዎች ብዙ ገንዘብ ፈሶባቸው አሁንም በጣም በብዙ መቶ ሺህ የሚቆጠሩ ቻይናውያን ስቲል ምዕራብ እየተማሩ ነው። ግን ተምረው አይቀሩም ይመለሳሉ። እንደነ ጃፓን ቀደም ባለው ጊዜ ኮሪያ እና ሌሎችም የሄዱበት መንገድ አለ። ይሄን ሁሉ ማነሳለ ለምንድን ነው? ስልጣኔ ወይም ስልጡን ማህበረሰብ ለመፍጠር ሐሳብ መሰረት ነው። ግን ሐሳብ የሚለው ቀደም ያልኩ አስተያየት ሳይሆን የሚዳሰስ ገንዘብ የሚያስወጣ ጊዜ የሚፈጅ የሰውን እድሜ የሚፈጅ ነገር በአንድ ሰው ሳይሆን በብዙ ሰዎች ልክ ንብ አበባ ቀስማ ማር እንደምትሰራ እውቀትን ቀስመው አገራቸው ላይ ማር የሚሰሩ ሰዎችን ማፍራት ይጠይቃል። በዚህ መሀል እንግዲህ የስልጡን ማህበረሰብ አቅጣጫ የሚያስይዙ ራዕይና መነሻ ሀሳብ የሚይዙ ማህበረሰብን የሚሞግቱ ፋና ፈንጣቂ ሰዎች ሊነሱ ይችላሉ። የግድ ግን መነሳት የለባቸውም። ቢኖር ጥሩ ነው። አገር ኦሪጂናል ወደሆነ ስልጣኔ ራሷን ወደሚመስል ነገር ትመጣለች ብዬ አምናለሁ። ሰው ያገባኛል ብሎ ሲሟገትህ አያገባህም ብለህ ስትመልሰው ተመልሶ ያገባኛል ብሎ ይሟገታል። ሁልጊዜ ከሚያስገርሙት የሰው ልጅ ተፈጥሮ የትኛው ነው? ምን አገባኝ ማህበረሰብ ዝም ብሎ አይልም። በተደጋጋሚ አያገባህም የሚል መልእክት እየተቀበለ ሲመጣ መጨረሻ ላይ ይለቀዋል ገመዱን። እንደርሶ አስተሳሰብን በመቀየር ስራ የተጠመዳችሁ
ሁሉም ማለት እንኳን ባይቻል እንዲ ምናቃቸው አካላት ፕራክቲካል የሆነው ኑሮ ይከብዳቸዋል። ዛ ኒውስ ዊክ መጽሔት ላይ እንዳየነው ዶንት ኦሪ ቢ ሃፒ ብሎ የራሱ መጽሐፍ ላይ ቆሞ አንገቱን ለገመድ እንደሰጠው ዴል ካርኔጊ እንደሱ አይነት ነገር ነው።